የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ መንግስት የደሞዝ ጭማሪ ቢያደርግም እንኳን በዛው ልክ የሚጨመረውን የዋጋ ንረት በማከለ መልኩ የመግዛት አቅምን ማሳደግ ካልተቻለ በአመዛኙ ሸማች የሆነው ዜጋ ህይወት ላይ የሚመጣ ለውጥ የለም ተብሏል። የኢቢኤስ አዲስ ነገር ያነጋገራቸውና በኢትዮጵያ ኢኮኖሚክስ አሶሲዬሽን የፓርትነርሺፕና ኮሙኒኬሽን ዳይሬክተር የሆኑት አቡሌ መሃሪ ናቸው ይህንን ያሉን። ዳይሬክተሩ አክለውም አሁን ተግባራዊ እየተደረገ ያለው የገበያ ምር የውጭ ምንዛሬ ስርዓት በተለይም ደግሞ ለውጭ ባለሀብቶች ተገማች የሆነና በሀገር ውስጥ ጥሪታቸውን እንዲያፈሱ የሚያበረታታ የምጣኔ ሀብት ሁኔታ ካልፈጠረ ይህም አስጊ ነው ብለውናል። ሪፖርተራችን ያሬድ ንጉሴ ዝርዝሩን ይነግረናል። በኢትዮጵያ በተለይም መሰረታዊ የሆኑ የፍጆታ ሸቀጦች ዋጋ በየጊዜው እየናረ መምጣቱ ይስተዋላል። የኢኮኖሚ ባለሙያዎች ለዚህ የኑሮ ውድነት እንደ ምክንያት የሚያቀርቡት ደግሞ የምርቶች ማነስና በግጭቶች የተነሳ የተመረቱ ምርቶች በተፈላጊው ጊዜ ለገበያ ለመቅረባቸው ነው። የኢቢኤስ አዲስ ነገር ያነጋገራቸው በኢትዮጵያ ኢኮኖሚክስ አሶሲዬሽን የፓርትነርሺፕና ኮሙኒኬሽን ዳይሬክተር አቡሌ መሃሪም በዚህ ይስማሙና የሸቀጦች ዋጋ እየጨመረበት ያለው መጠን ከፍተኛ ነው ይላሉ። ጤፍ እኮ ከ5000 15000 ብር ገብቷል። ዘይት ከ500 ብር 1200 ብር ገብቷል። 1000 ብር ገብቷል። አሁን 1200 ብር አካባቢ ሆኗል። ስለዚህ ከፍተኛ የሆነ ጃምፕ ነው ያለው በኑሮ ውድነቱና በዚህ ኑሮ ውድነት ደግሞ በርካታው ማህበረሰብ እንደሚጎዳ የታመነ ነው። ከዚሁ የዋጋ ግሽበት ጋር በተያያዘ ታዲያ መንግስት ባለፈው አመት ገቢራዊ ያደረገው የገበያ ምር የውጭ ምንዛሬ ስርዓት የሚያመጣውን ጫና ለመቋቋም ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን ለመደጎም የደሞዝ ጭማሪ ማድረጉ ይታወሳል። ይሁንና ይህ የተደረገው የደሞዝ ጭማሪ የዜጎችን የመግዛት አቅም ማሳደግ ካልቻለ እንብዛም የሚያመጣው ለውጥ አይኖርም ነው የሚሉት ዶክተር አቡሌ። ለሰራተኞች ደሞዝ ይጨምራለው የሚል ነገር አለ። ደሞዙ ይጨመራል ግን ሰውየው የመግዛት አቅሙ የማያድግ ከሆነ መልሶ የዋጋ ንረቱም ይበላው ከሆነ ሰውየው ባለበት ነው ያለው የጨመረለት ሰውየ የሌላኛውም ሰውየ በንግድ ላይ የተሰማራው ወይ በሌላ ስራዎች ላይ የተሰማራው በዶላር እንቅስቃሴው ወይ ኢምፖርት ኤክስፖርተሩ ብዙ ኤክስፖርት አድርጎ በዶላር ማን ገንዘብ ያርነ ከሚያደርገው ከሚያገኘው ሰው ውጪ ዶሜስቲካሊ ያለው ፓራራል ነው የሚሆነው። ዲክላይንም ሲያደርግ ፓራራል ነው የሚሆነው፣ ሲጨምርም ፓራራል ነው የሚሆነው። ስለዚህ በዚህ በውጪ ምንዛሬ ላይ የተንጠለጠለ ቢዝነስ ያላቸው ሰዎች የተሻለ ተጠቃሚ ሊሆኑ ይችላሉ። ከዛ በተረፈ ግን እንደ ሀገር ስናየው ኢንካም ኢንኢኳሊቲው በዚህ የማርኬት ቤዝድ ስለሆነ ወይም ኤክስቼንጅ ሬቱ ስለተቀየረ ምንም የሚቀየረው ነገር የለም። ምክንያቱም 10 ሚሊዮን ያለው ሰውዬ ወደ 5 ሚሊዮን መጥቷል። በ100% የባንክ ያለው ገንዘብ ቫልዩን አጥቷል። ስለዚህ 10 ሚሊዮን የነበረው 5 አለው። ምስኪን ሰው ደግሞ 10 ብር የነበረው 5 ብር ይኖረዋል ማለት ነው ኢን ሪል ተርም። ስለዚህ የሚኖረው ልዩነት እንደ ሀገር ስናየው በሱ ምክንያት የሚመጣው ልዩነት ያን ያህል ሲግኒፊካንት አይደለም። በሌላም በኩል መንግስት ተግባራዊ እያደረገው የሚገኘው የገበያ ምር የውጭ ምንዛሬ ስርዓት በተለይም ለውጭ ባለሀብቶች ተገማሽ ሊሆን እንደሚገባው ያሳሰቡት የኢኮኖሚ ባለሙያው ይህ ካልሆነ ግን ሀገሪቱን ለኢንቨስትመንት ተመራጭ አያደርጋትም ብለዋል። ተገማችነት ማጣት ትልቅ ጥያቄ። ተገማሽ ካልሆነ ዛሬ ላይ 100 ብር ለምሳሌ ሳፋሪኮም ሲገባ በ36 ብር በ38 ብር በነበረበት ጊዜ ገብቶ ሂሳቡን በ38 ብር ኦፍ ኮርስ ያንዳንዱ ካምፓኒ ስራ ቢዝነሱን ሲሰራ ፎርካስት ያደርጋል። ላለፉት አመታት ኤክስቼንጅ ሬቱ እንዲህ ከሆነ በሚቀጥሉት 10 አመት ኦፕሬት ማድረግ ከሆነ የኢኮኖሚውን ዳይናሚክስ መረዳት ያስፈልጋል። ያንን ስፔኩሌት ያደርጋል። ግን ያ ተገማች መሆን አለበት። አሁን የኛ ሀገር ዛሬ ወደ ምንድነው ገበያ መር ኢኮኖሚ ገብተናል። ስለዚህ በዚህ ገበያ መር ኢኮኖሚ ውስጥ ተገማች መሆን መቻል አለብን። ተገማች ካልሆነን ካምፓኒዎች ወደዚህ ሊመጡ አይችሉም። ምክንያቱም ተገማችነት የሌለው ኢኮኖሚ ለኢንቨስት ለሚያደርግ ሀብቱን ለሚያፈሰው ሰውዬ ሀብቱን በአስር አመት ጊዜ ውስጥ የት አደርሰዋለሁ ብሎ በትክክል ፎርካስት ማድረግ ወይም መተንበይ መቻል አለበት። ስለዚህ ሲተነብይ ግን ባለው ተገማችነት አንጻር ነው። ተገማች ያልሆነ ከሆነ አስቸጋሪ ነው። ተገማች ከሆነ ግን ኢንቨስትመንቱ ላይ የሚኖረው ኢፌክት የሚኖረው ተጽዕኖ በጎ ነው የሚሆነው። ለኢኮኖሚ ባለሙያው ያነሳንላቸው ሌላኛው ጥያቄ ደግሞ ተግባራዊ እየተደረገ ያለው የኢኮኖሚ ማሻሻያ የሚያስከትላቸውን አሉታዊ ተጽዕኖዎች ለመቋቋም ምን ይደረግ የሚለውን ሲሆን ዶክተር አቡሌም የመንግስት ተቋማትን ማሻሻልና የግብርና ምርታማነትን ማሳደግ ያስፈልጋል ሲሉ ምክር ሀሳባቸውን ሰጥተዋል። በዚሁ የምሁሩ አስተያየት ዘገባችንን እንቋጫለን።
ተቋሞቻችን ህግ አስፈጻሚ አካላት ህግ አውጪ አካላት እንዲሁም ተቆጣጣሪ አካላት አግባብነት ባለው መንገድ መምራት ይተበቀባቸዋል። ገበያ መፍጠር ያለው ግድ ገበያውን መፍጠር ያስፈልጋል። ዊዛውት ፓርሻ ያለ ምንም ተጽዕኖ ገበያው ላይ ያሉ ተዋናዮች ገበያው ብቻ በሚወስነውና በሚበይነው መንገድ ገበያው ላይ እንዲሳተፉ ማስቻል ይሄ በዋናነት ተቋማዊ አወቃቀራችንን ማሻሻል ነው። ሌላኛው እንግዲህ የሀገራችንን ምርትና ምርታማነት ማሳደግ በዋናነት ወደ ውጭ ሀገር ወደ ሀገር ምናስገባቸው የኛ ሀገር በግብርና ላይ ተንጠለጠለ ኢኮኖሚ ነው ያለ። ስለዚህ ይሄ ኢኮኖሚ መዘመን አለ። በዛሬ እነ IMF እና World Bank መጥተው እኛ ጋራ ለመደራደር የአፐር ሃንድ ሚኖራቸው ወይም ጫና ሊፈጥሩብን የሚችሉት ራሳችንን አትሊስት በምግብ ባለመቻላችን እንግዲህ የምግብ ሉዓላዊነት ምን ነው ማለት ነው ሉዓላዊነታችንን ማስከበር አለብን።